እንዴት ናችሁ? እንዴት ሰነበታችሁ? ውድ የቻናል የተከታታዮች ሰላም ናችሁ ወይ? እንዴት ናችሁ? አልችልበት ነው እኮ እንደዚህ ማለት። እንዴት ናችሁ? ሰላም ናችሁ ወይ? እናፈቃለሁ ብዬ እንዳልረሳ አይ ቲንክ አሁን እየተረሳሁ ይመስለኛል ሳስበው እራሱ። እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት ናችሁ? እንዴት ከረማችሁ? እናንተ እንዴት ናችሁ? ሀገራችን እንዴት ናት? ሁሉ ሰላም ነው ወይ? የጸለያችሁ ነው ወይ? እስቲ ገባ ገባ በሉ። ገባ ገባ በሉ። መጣ እናንተ ማንም አልገባም እንዴ? እንዴት ናችሁ? ሰላም ናችሁ ወይ? ቅርታ የለበስኩት ልብስ ኮንፈርት ስላልሰጠኝ ተመልሼ ወጣሁ። ሲሞቀኝ ምናምን ወጣሁ። እንዴት ናችሁ? ሰላም ናችሁ ወይ? ውዴ ቻናል ተከታታዮች፣ ኧረ ገባ ገባ በሉ እንዴ! የትናየት ሀገር ደርሼ እስክመጣ እስከዛሬ የላችሁ። ገባ ገባ በሉ፣ ገባ ገባ በሉ። ውዴ ቻናል ተከታታዮች ሰላም ናችሁ ወይ? እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ናችሁ? እንግዲህ እኔም ከቫኬሽን መልስ እንግዲህ ወደ ስራዬ ገብቼ ይኸውላችሁ ዛሬ ወደ እናንተ መጥቻለሁ ማለት ነው። የእኛ የሴቶች የጤና ችግር እድሜያችን 40 ዓመት ከሞላ በኋላ ምን ይመስላል የሚለውን ነገር አብረን እንድናይ መጥቻለሁ። ያው እንግዲህ ሁሉ ጊዜ ታውቃላችኋለን ነገር ኮተት የሚመጣው እድሜ ከፍ ሲል ነው። እንግዲህ ከፍ እያለ ሲሄድ አንዳንድ ዓመት በጨመረ ቁጥር እንግዲህ የተለያዩ አይነት ህመሞች ሊከሰቱ ይችላሉ ማለት ነው እና
አስቀድመን ካወቀን የሚከዝ ህመሞችን ካወቀን በቤተሰባችን ያለውን ለምሳሌ ቤተሰባችን አንዳንድ ህመሞች ካሉ እነሱን ካወቀን እንዴት አድርገን ኮንትሮል ማድረግ አለብን? ሀይ ሀይ ፍሪቴ እንዴት ነሽ? እስቲ ሼር አድርጊ ሰዎች እንዲመጡ። ያው ቁጭ ብያለሁ፣ ማንም ሰው የለም፣ ግን መልክቴን አስተላልፊ ይወጣለሁ። እንግዲህ ረሱኛ ጠፋዋ። የዛ ስማይል የኔ ጥፋት ነው። በሆነ ሰው ሲጠፋ እኮ አይናፈቅም፣ ይረሳል። ስለዚህ ገባ ገባ በሉ እስቲ። ዛሬ ትንሽ እናወራለን ስለ ጤናችን። እንግዲህ ስለ ጤና ያው እንደምታውቁት ያው በሙያዬ ነርስ ነኝ። እንግዲህ አንዳንድ ጊዜ የጤና ነገር ደስ ይለኛል። ብቻ ለማንኛውም ስለ ጤና ማውራት አለምዬ ደህና ነሽ? ይኸውልሽ ብቻዬን አንቋርራለሁ። ገብቼ ተመልሼ ነው እንደገና የወጣሁት ማለት ነው። እንዴት ነሽ? ገባ ገባ በሉ እስቲ። ዛሬ ስለ ጤናችን እናወራለን። እድሜያችን 40 ከሞላ በኋላ እኔ እንኳን አርፌያለሁ በጣም ብዙ። እናንተ ግን ገና ደግሞ ወጣት ሆናችሁ ወደ 40 እየተጠጋችሁ ያላችሁ ካላችሁ ምናምን እንትን እንዳትሉ ነው። ማወቅ ስላለብን ያሉትን የጤና ኮምፕሊኬሽኖች የሚመጡትን ምን ማድረግ አለብን፣ አስቀድመን መጠንቀቅ ያለብን ነገሮች፣ በቤተሰባችን ያሉ ጀኔቲካሊ የሚተላለፉ እንደ ደም ግፊት፣ ስኳር፣ እንደዚህ የተለያዩ አይነት ህመሞችን አስቀድመን በቤተሰባችን ያለ ከሆነ እኛም ደግሞ እድሜያችን ከፍ እያለ ሲሄድ ደግሞ ሊከሰት ስለሚችል መጠንቀቅ እንዳለብን፣ ዳይታችን ምግባችን ማስተካከል እንዳለብን፣ ስፖርት ማዘውተር እንዳለብን፣ እንዴት አድርገን ፕሪቬንት ማድረግ ማለት ግዴታ ከቤተሰብ ላይወረስ ይችላል። እኛ ፕሮቴክት ካረግ ነው ካወቅ ነው እንዴት አድርገን መከላከል እንዳለብን ካወቅ ነው ወደ እኛ ላይመጣ ይችላል ማለት ነው። ኧረ በህግ አምላክ ሰዎች እያትርሱኝ፣ ገባ ገባ በሉ እንዴ! ሰው ጠፋ እኮ። ወደ እንትኔ እንድገባ ማለት ነው። እና እድሜያችን ከፍ እያለ ሲል ምንድን ነው መጀመሪያ የሚሆነው ለሆን እናያለን። መጀመሪያ ሳይኮሎጂካል እና ፊዚካል የሆነውን ፕሮብሌሞች እናያለን። ከዛ በኋላ ደግሞ የህመም አይነቶችን እናያለን ሊከሰቱ የሚችሉ ማለት ነው። ከዛ በኋላ ደግሞ እነዚህ ህመሞች ደግሞ እንዳይከሰቱ ምን ማድረግ አለብን የሚለውን ደግሞ አንዳንድ ነጥቦችን እናይና ከዛ በኋላ እንጨርሳለን ማለት ነው። እኔም ወደ ጠዋት ወደ ስራ ስለምሄድ ስራ ከሚሄድ በፊት ቶሎ ስለምጨርስ ገባ ገባ በሉ እንዴ። ምን ሆኖ ነው ሰው እንዴ ጠፋው? በሰላም ነው ግን? ኧረ ሼር አድርጉት በእናታችሁ በእናታችሁ። በእውነት ተረስቻለሁ። ሪሊ በሳምንት እንኳን መግባት አቁሜያለሁ ከሆነማ በስመ አብ። ያ ብዙ ጊዜ ያው ከእድሜ ጋር እንትን ብሎ የሚመጡ የተለያዩ አይነት ህመሞች አሉ። ባይዘው ዛሬ የሴቶች የጤና ችግር አልኩ እንጂ እነዚህ የጤና ችግሮች ወንዶች ላይ የሚከሰታሉ። ግን እኔ አሁን ስለ ሴቶች ነው ማውራት የፈለኩት። ስፔሻሊ በሴቶች ላይ ብቻ የሚከሰቱ የህመም አይነቶች ስላሉ እሱ እንድናይ ስለፈለግኩኝ ነው እንጂ በጣም በርካታ እነዚህ ህመሞች ለምሳሌ እንደ ደም ግፊት፣ ስኳር የመሳሰሉት ህመሞች በወንዶችም ላይ የሚከሰቱ ናቸው። ለወንዶች ብቻ የሚከሰቱ አይነት የህመም አይነቶች አሉ እድሜያቸው በጨመረ ቁጥር። እንደገና ደግሞ ሴቶች ላይ ብቻ ብዙ ጊዜ የሚከሰቱ የህመም አይነቶች አሉ ማለት ነው። ኦኬ፣ ስለዚህ እኔ ወደ ትምህርቴ ልግባ። እንግዲህ ያለውን ሰው ማለት ነው፣ ምናልባት በኋላ ላይ ያዳምጡት ይችላሉ ማለት ነው። እና ብዙ ጊዜ እድሜያችን ከፍ እያለ ሲሄድ እንግዲህ ምንድነው የሜታቦሊዝም በጣም ስሎ ዳውን የሆነ ነው፣ እየቀነሰ ነው የሚሄደው ማለት ነው። እንደገና ደግሞ ያለን ምንድነው ሴክሹዋል እንትን ሪሌሽንሽፕ ያለን ኢንተረስት እየቀነሰ ይሄዳል ማለት ነው። እድሜያችን ከፍ እያለ ሲሄድ እንደገና ደግሞ ቦንድ ሲቲያችን ደግሞ እየቀነሰ ይሄዳል ማለት ነው። ብዙ ጊዜ ቦንድ ሲቲ ሲቀንስ እንደዚህ ኦስቲዮፖሮሲስ የሚባሉ የአጥንት ህመሞች ነገር ይመጣሉ። በተለይ በውጭ ሀገር የምንኖር ሰዎች ቫይታሚን ዲ ያላቸውን አይነት የምግብ አይነቶች እንደ አሳ ዘይት የመሳሰሉትን መመገብ ይኖርብናል ማለት ነው። እንደገና ደግሞ በጣም እንደዚህ እድሜያችን ከፍ እያለ ሲሄድ በቃ ስትረስ፣ ጭንቀት ምናምን እንደዚህ አይነት ነገሮች እየመጡ እየበዙ ይሄዳሉ፣ እየጨመሩ ይሄዳሉ ማለት ነው። እነዚህ ከላይ የጠቀስኳቸው እየቀነሱ ደግሞ ስትረስ ደግሞ ዲፕረስ መሆን ምናምን ደግሞ እየጨመረ ይሄዳላል። እንግዲህ እነዚህ ይሄን የሚሉት
እድሜያቸው ከአርባ ዓመት በላይ በሆኑ ሴቶች ላይ ጥናት ያደረጉ ሰዎችን ነው የማቀርብላችሁ ማለት ነው። ኦልሬዲ ይሄ ጥናት የተደረገ ነገር ነው ማለት ነው። እና ለስንት ይከፍላል? ለሁለት ይከፍላል። ሳይኮሎጂካል እና እንደዚሁም ደግሞ ፊዚካል የሆኑ ፕሮብሌሞች ምንድን ናቸው የሚለውን ነገር እናያለን ማለት ነው። ጸጋዬ እንዴት ነሽልኝ? ለምሳሌ ሳይኮሎጂካል የሆኑ ችግር ስናይ፣ ለምሳሌ ቁጣ፣ ዝም ብሎ ድሮ ለምሳሌ ሰላማዊ የሆኑ ሰዎች እድሜያቸው አርባ ክብር በላይ ነጭናጫ ይሆናሉ ሲባላት፣ ሰው እድሜው ከፍ እያለ ሴት ብቻ እንደ ድሮ አይደለም፣ ትዕግስቱ ራሱ እንደ ድሮ አይደለም። በትንሽ ነገር መቆጣት፣ በትንሽ ነገር መናደድ፣ ተምዬ ለአንቺ ብዬ እንደዚህ አምሽቼ ብገባ አንቺ ገናውን ትገቢያለሽ። እስኪ ሼር አድርጊ። አንቋርሬ አንቋርሬ ነው ሰው የመጣው። ኤኒዌይስ ችግር የለም። በኋላ ስለሚሰሙት የኔ ቪዲዮ በኋላ ነው በብዛት የሚሰማው፣ ስለዚህ ምንም ችግር የለውም። የሆነ ቦታ ላይ ግን እሰማለሁ። እሺ ችግር የለም። እና በምን ይከፍሉታል እነዚህ ጥናት ያደረጉ ሰዎች? ሳይኮሎጂካል እና እንደዚህ ነው ፊዚካል የሆኑ እንትኖችን ይናገራል ማለት ነው። ምን ምንድን ነው የሚከሰቱት ችግሮች በሴቶች ላይ እድሜያችን አርባ ከሆነ በኋላ ማለት ነው። እኔ እንደነገርኳቸው አርባን ድብና አርጌ አልፍ ያለው በደንብ አርጌ። ሀይሚዬ እኔ ቆንጆ እንዴት ነሽልኝ? ሼር አርጊ እስኪ በእናትሽ። ኧረ ሰው የለም እኮ በእናትሽ ተረሳው መሰለኝ። እና የሳይኮሎጂካል የምላችሁ ይሄ ቁጠኛ መሆን፣ በቃ ዝም ብሎ በትንሽ ነገር ኢሪቴት መሆን፣ በልጆች መናደድ፣ በራሳችን መናደድ፣ እንደዚህ በቃ በተለያየ ነገር ቶሎ ብሎ ቦግ ማለት መናደድ ነገር፣ እንደዚህ አይነት ነገሮች ይመጣሉ ማለት ነው። ጭንቀት ድሮ የማይጨነቁት ሁሉ ነገር እግዚአብሔር ያውቃል እያሉ የሚያልፉት የነበረው። ሀንዬ እንዴት ነሽ? እኔ የምለው ሀንቾ የት ሄዳ ነው ይህን ሰሞን የጠፋችሁ? አይታችሁ አታውቃላችሁ? ሌላ ቤት ሀንቾ ጠፍታለች ወይ አይደሉ? እንግዲህ ምን ሆና እንደጠፋች አላውቅም። እኔ ጊዜ ሆኜ እንትን አላልኩም፣ አልጻፍኩላትም። ሀኒ ጠፍታለች። ሀኒ ዘኢትዮጵያ ሌላ ነች። አይ ቲንክ ሶ ስለዚህ በሳይኮሎጂካል እና እንደዚህ ደግሞ ፊዚካል የሆኑ አካላዊ የሆኑ ለውጦችን ስነ ልቦናዊ እና አካላዊ ለውጦች ብሎ እየከፋፈላቸዋል ማለት ነው። መጀመሪያ እንደነገርኳቸው እንግዲህ የመጀመሪያው ቁጣኛ ላይ በጣም ኢሪቴት መሆን ማለት ነው። ሁለተኛው ደግሞ በጣም ጭንቀት፣ ድሮ በፊት የማያስጨንቃቸው ነገሩ ላይ ያስጨንቃቸዋል። እድሜያቸው ከፍ እያለ ሴት በቃ ይጨነቃሉ፣ ብዙ ነገር ለወደፊት ይጨነቃሉ፣ ለልጆቻቸው ይጨነቃሉ። በቃ የተለያየ ነገር ድሮ የማይጨነቁት ነገር ይጨነቃሉ። እና አንዳንዴ ደግሞ ዲፕረስ ይሆናሉ። በቃ ዲፕረስ ይሆናሉ፣ ዲፕረሽን እንትን አለባቸው። ቅድም ካቸው ኢሪቴት ይሆናሉ ብያቸዋለሁ። እና አንዳንድ ደግሞ ዲዝ ይሆናሉ፣ ፍዝዝ ነገር የማለት ነገር አለ። ይሄ እንግዲህ ጥናት ተደርጎ ነው በጥናቱ ላይ ነው። እና አንዳንድ ጊዜ ደግሞ የመርሳት እንደ የምንወረሳ ጀመር አሁንስ ድሮ እኮ ደህና ነበር ከሆነ መርሳት ጀመርኩ ይላሉ። እንግዲህ ኤግዛክት ላይ አርባ ላይ ሲሆን ብቻ ሳይሆን ከአርባ በላይ ባሉ ሴቶች ላይ የሚቀርብ ነገር ነው። ረሳው ምናምን ነገር ይላሉ። እና ኮንሰንትሬት ማድረግ አይችሉም በአንድ ነገር ላይ የመርሳት ነገር፣ ያስቀመጡበትን የመርሳት። አንዳንዴ ደግሞ ብዙ ስራ ሳይሰሩ መድከም፣ በቃ የሰውነት መዛን ነገር ይሰማቸዋል ማለት ነው። አንዳንዴ ደግሞ ምን ያጋጥማል? የሙድ ስዊንግ። ይሄ ሙዳቸው አንዳንድ ጊዜ በጣም ኢሊቬትድ ይሆናል፣ ወደ ላይ ይሆናል። አንዳንዴ ደግሞ ወርዶ ይፈጠፈጣል ማለት ነው። እና ሙዳቸው ይዋዥቃል፣ መዋዠቅ ይባላል። እና ሙዳቸው የመዋዠቅ ነገር ይታያል። እንግዲህ ይሄ እድሜያቸው ከአርባ ዓመት በላይ የሆኑ ሴቶች የሚያጋጥማቸው ነው። ኤግዛክት ላይ አርባ ብቻ ላይሆን ይችላል። እንግዲህ ይህን ጥናት ያጠኑ ሰዎች ናቸው እንደዚህ የሚሉት። ቲጂዬ አዎ፣ ግን የጥንት የጠዋቷ ዩቲዩብ ጓደኛዬ ስወድሽ የኔ ቆንጆ ቴንክ ዩ ሶ ማች። የጥንት የጠዋቷ ነኝ። እሺ እሺ፣ የኔ ቆንጆ አድርጋለሁ። እኔ መግባት ስላለብኝ ነው እንጂ የት እንዳለው ብታውቂ ታደንቅኛለሽ። እንግዲህ የምገምተው ቦታ ከሆንሽ ነው ማደንቅሽ። እሺ ጥሩ ደስ ይላል። እንኳን ደህና ሀኒዬ፣ ቴንክ ዩ የኔ ቆንጆ፣ በጣም አመሰግናለሁ። እሺ እና አንዳንድ ጊዜ ደግሞ ሆርሞናል ፍላክቹዌሽን አለ፣ የሆርሞን መዛባት አለ ማለት ነው። ምክንያቱም ከአርባ በኋላ የወር አበባ ወደ ሜኖፖዝ እንገባለን፣ ወይ ደግሞ ይሄ ማረጥ የሚባለው ማንወዳት እሷ ግዴታ የምትመጣ ልጅ እና እሷ አለች። እሷ ልትመጣ ስትል ራሱ በጣም ነው ባህሪያችን የሚቀያየረው። በትንሹ እንቆጣለን፣ በትንሹ እናደዳለን።
ከሰው ጋርስ መግባባት ሊያቀተን ይችላል። እንደዚህ እንደዚህ አይነት ነገሮች ይኖራሉ። ያ ኦፍ ኮርስ እንዴ፣ በጣም ፊሽ ኦይልማ በጣም ፊሽ መመገብ አለብን። እኔ ባይገርማችሁ ባለፈው ቫኬሽን የሄድኩ ጊዜ መሳይንና እራቴን አሳ እንደበላው ነው የመጣሁት። በቃ እንዴ ማላገኛትን ልብላ ብዬ አሳ በጣም መብላት ያስፈልጋል። ፊሽ ኦይል እነዚህ ነገሮች ያስፈልጉናል። እና ቫይታሚን ዲ ሰፕሊመንት አንዳንዴ ታብሌቶችም ያስፈልጉናል ማለት ነው። እና በሳምንት አንድ ቀን የሚሰጡ ታብሌቶች አሉ፣ እነሱ መውሰድ አለብን። ብቻ ባይዘው እድሜያችን 40 ከሆነ በኋላ አንዳንድ ሰፕሊመንት እንደ ቫይታሚን ኤ፣ ቫይታሚን ዲ እንዲሁም ደግሞ የተለያዩ ቫይታሚን ኤ የተለያዩ ቫይታሚኖችን ሰፕሊመንቶች መውሰድ ጥሩ ነው ማለት ነው። ይጠቅመናል፣ መጥፎ አይደለም ማለት ነው። እነዚህ አሁን ቅድም ያልኳችሁ ሳይኮሎጂካል ወይ ደግሞ ስነ ልቦና የሚባል ናቸው። ሁለተኛው ነው ፊዚካል ወይ ደግሞ አካላዊ 40 ዓመት ከሆነን በኋላ የሚያጋጥሙን ነገሮች፣ ሌላ ነገር የሆን እንዳይመስለን ወይ ደግሞ የታመምን እንዳይመስለን፣ እነዚህን ለውጦችን ማወቅ አለብን ማለት ነው። የመጀመሪያው አካላዊ ለውጥ የምናየው ብዙ ጊዜ እድሜያችን 40 ከሆነ በኋላ ሆት ፍላሽ የሚባል አለ። በጣም የሚገርማችሁ ዝም ብላችሁ ቁጭ ብላችሁ ከሰው ጋር እያወራችሁ መቶ ክልብስ ያ ይሄ እንዲያውም ፕሪሜኖፖስ ሲንድሮም ነው። ይሄ ፕሪሜኖፖስ ሲንድሮም ማለት ይሄ ማረጥ የሚባለው ነገር ከመምጣቱ በፊት የሚታዩ ምልክቶች ናቸው እነዚህ ምልክቶች። እና አንዳንድ ጊዜ ምኖኛለሁ ትላላችሁ። ዝም ብላችሁ ቁጭ ብላችሁ በሰው መሀልም ሆነ ቁጭ ብላችሁ ክልብስ ያደርጋችኋል። በተለይ ከጭንቅላታችሁ በላይ እንደ ማላብ እንደ መሞቅ ብቻ የሆነ ደስ የማይል ስሜት ይሰማችኋል። እና ልክ ያ ስሜት ሲሰማችሁ ትደነግጣላችሁ። ሌላ ሰው አልሞቀውም፣ ሌላ ሰው በደንብ እያወራ ነው፣ ኮንፈርተብል ሆኖ እያወራ እናንተ ድንገት እንትን ስትሉ ኢሪቴት ያደርጋል። እኔ ስላጋጠመኝ ነው ወደዛ መነጋችሁ። እና ቶሎ ብላችሁ ትጠርጋላችሁ። እንዲህ በጣም ሞቀኝ፣ ጥሩ አይደለም ሰውነቴ ምናምን እንላለን። እና ህመም አይደለም ይሄ፣ ሲምፕተሙ ነው ምልክቱ ነው ማለት ነው። እድሜያችን ይሄ ሲደርስ እንደዚህ አይነት ምልክቶች ይኖራሉ ማለት ነው። ሌሊት ደግሞ ምንም የሚሞቅ ነገር ሳይኖር የማላብ ነገር ሊኖረን ይችላል ማለት ነው። ሊያልበን ይችላል። ቅድም እንዳልኳችሁ ጾታዊ ግንኙነት ይቀንሳል፣ እንደ በፊቱ አይሆንም። አንዳንድ ሰዎች እንዲያውም ሴት ልጅ ከአርባ በኋላ በጣም አክቲቭ ነው የምትሆኑ ምናምን ነገር ይባላል። እኔ ግን በእንደዚያ ነገር በጥናት አላየሁም፣ ካየሁ እነግራችኋለሁ። ግን ሳይንሱ የሚለው ግን እንዲያውም ይቀንሳል ነው የሚለው እንደዚህ አይነት ነገር። አንዳንድ ጊዜ ክብደት ይጨምራል። እኔ አሁን ብታዩ ከዛሬ 10 ዓመት በፊት ይሄን አላክልም ነበር። እና ክብደታችን እየጨመረ ነው የሚሄደው ማለት ነው። አንዳንድ ጊዜ ደግሞ ሽንታችን መቆጣጠር፣ እንግዲህ ይሄን ስላችሁ አሁን በእኛ እድሜ ሳይሆን በጣም ከፍ እያላችሁ ስትሄዱ 40 50 እየሰነጠቃችሁ ስትሄዱ መድረሳችን ስለማይቀር ማውረቱ ጥሩ ነው። ሽንታቸው መጥቷቸው ቶሎ ብለው ወደ ሽንት ቤት ካልሄዱ ሽንታቸው የሚያመጣቸው ነገር ሊኖር ይችላል። የመያዝ እንትኑ እየላላ ይሄዳል ማለት ነው። እንግዲህ የሰው ልጅ እድሜ እንግዲህ ታውቃላችሁ የተወሰነ ነው፣ በዛች ነው እንግዲህ። እና ብዙ ነገሮቹ እያለቁ እየቀነሱ ዲቶሪሬት እያደረጉ ነው የሚሄዱት። እና ሽንታችን ሲመጣ ቶሎ መሽናት አለብን። እና አንዳንድ ጊዜ ሁሉም ሰው አይደለም እንደዚህ የሚያጋጥማቸው ሴቶች አሉ፣ ብዙ ላያጋጥማቸው የሚችል ሰዎችም አሉ። ስኖት ሁሉም ሰው ላይ አይደለም። እና ግን እነዚህ ኮመን የሆኑ ኢሹዎች ስለሆኑ ነው የምነግራችሁ። ሌላ ደግሞ የሴት ብልት መድረቅ የሚባል ማለት ነው። እሱ መድረቅ ደግሞ በግንኙነት ጊዜ በጣም አይነት ከኃይለኛ ህመም ሊኖር ይችላል ማለት ነው። እሱን ነገር ባለፈው ነግሬያቸዋለሁ። በጣም ሰዎች ጠይቀውኝ በጣም ህመም አለብኝ በግንኙነት ጊዜ፣ ስለዚህ ምንድነው ማድረግ ያለብኝ እና በጣም የመድረቅ ነገር አለው የሚሉ ሰዎች፣ እሱ መድኃኒት አለው። በተለይ በአውሮፓ በአሜሪካ የምትኖሩ ሰዎች በሚገባ በማፀን የሚገባ እንደ ለህፃናት እንደምናረገው ሳፖዚቶሪ ትኩሳ ሲይዛቸው እንደምናረገው የሚገባ መድኃኒት አለ የሚሸጥ እና በጣም እሱ ያሻሽለዋል። እና ብዙ ሰዎች እንደውም እሱን ነገር ገዝተን ተጠቅመናል ብለውኛል። እና ሐኪማችሁን ማማከር ነው። የማፀን ሐኪማችሁ ጋር ሄዳችሁ እንደዚህ አይነት የመድረቅ እንትን ያጋጥመኛል፣ ስለዚህ ምንድን ነው ኖርማሊ ሴት ልጅ ያው የራሱ የሆነ ፈሳሽ አለ በግንኙነት ጊዜ፣ ግን እሱ ነገር በእድሜያችን ከአርባ ካለፈ በኋላ ለአይኖርም እና ፕሮዲሱ መሆን ይቀራል ማለት ነው። እየቀነሰ ይሄዳል። ስለዚህ የመድረቅ ባህሪ ይኖራል ማለት ነው እዛ አካባቢ። ስለዚህ ግዴታ ይህንን ሐኪማችን አማክረን ይህንን ነገር መጠቀም ይኖርብናል ማለት ነው። አዎ
አው ይላሉ። ልክ ነሽ ታምዬ፣ ትክክል ነሽ። ስለዚህ ይሄንን የመድረቅ እንትን ቫጂናል ድራይሰስ ድራይነስ የሚለው በዚህ በሳፖዚቶሪ እንደሚባለው ሳፖዚቶሪ በካካ በኩል ነው የሚገባው፣ ይሄኛው ግን በማህፀን በኩል ነው የሚከተተው እና በጣም ጥሩ ነው፣ ለውጥ ይኖራል ማለት ነው። ይሄን መጠቀም ይቻላል ማለት ነው። እነዚህ ነገሮች እንግዲህ በአካላዊ ለውጦቻችን ላይ የምናያቸው ነው ማለት ነው። እንደገና የኛ የሴክስ ሆርሞን አለ፣ እሱ ደግሞ በጣም ይቀንሳል ማለት ነው። እሱ ሲቀንስ ነው እንግዲህ ይሄ መድረቅ ምናምን እነዚህ ነገሮች የሚመጡት ማለት ነው። ስለዚህ ደግሞ የወር አበባ ሊቀር ሲል መዘበራረቅ፣ እሱ ራሱ በጣም ነው ዲስተርብ የሚያደርገው። ከመቅረቱ በፊት ይመጣል፣ ይሄዳል፣ ይዘበራረቃል፣ ያማቸዋል፣ ይበዛል፣ ያንሳል እና እነዚህ ነገሮች ራሱ በቃ ሚዝረብል ያደርጋሉ ማለት ነው። መስዬ ያደርጋል ማለት ነው። ይህም ራሱ አንዱ ችግር ነው ማለት ነው። እና የሁሉም ሴቶች እነዚህ ምልክቶች ላያሳዩ ይችላሉ፣ ግን በአብዛኛው ጥናቱ በተደረገባቸው ላይ ግን እነዚህ ምልክቶች ሊታዩ ይችላሉ ማለት ነው። እና እኔ እነዚህ ምልክቶች አልታዩም። እኔ አሁን እነዚህ ነገሮች አላዩ። አሁን እኔ ከነገርኳችሁ የተወሰነው ያያችሁ ትኖራላችሁ፣ ያላያችሁ ትኖራላችሁ። ደግሞ እንደገና እዛ እድሜ ላይ ደግሞ ያልደረሳችሁ ሰዎች ልትኖሩ ትችላላችሁ ማለት ነው። ውሃ ብዙ ውሃ መጠጣት በጣም ይረዳል፣ ሰፕሊመንት የበለጠ ያ ትክክል ነሽ። ውሃ መጠጣት ለሚችል ሰውማ እንደ ውሃ ጥሩ ነገር የለም። ትክክል ነሽ። እና ሌላ ምንድነው ይሄ ጋይናኮሎጂካል ሄርዝ ዲዞርደር የሚሉት ነው። በእንደዚህ አይነት እድሜ ሰዎች ብዙ ጊዜ የማህፀን የተገናኘ ብዙ አይነት ህመም ሊያጋጥመው ይችላል። የተለያዩ አይነት ካንሰሮች፣ ሰርቫይካል ካንሰር የሚባለው፣ ኢንዶሜትሪያል ካንሰር የሚባለው፣ የተለያዩ ሲስት፣ የተለያዩ አይነት የማህፀን ችግሮች እና ለዚህ ነው ብዙ ጊዜ በተለይ በአውሮፓ በአሜሪካ የምኖር እድሉን ያለ ሰዎች የማህፀን ቼክአፕ ማድረግ እንዳለብን ነው የምነግራችሁ። በጣም ቼክ ማድረግ አለብን። ካንሰርን መከላከል የሚቻለው አስቀድሞ ቼክ መደረግ ሲቻል ነው፣ አስቀድሞ ኮንትሮል ማድረግ ሲቻል ነው። ስለዚህ በጣም በጣም አስፈላጊ ነው። ኢቨን ኢትዮጵያ ራሱ ኢትዮጵያ እኔ እስከማውቀው ማለት ነው፣ አሁን እንዲያውም ሊሻሻል ይችላል አላውቅም፣ ቤተሰብ መምሪያ በጣም ትንሽ ብር ከፍላችሁ ቼክ መደረግ ይቻላል እና እሱንም ቢሆን ሄዳችሁ ቼክ ማድረግ አለባችሁ። ብዙ ጊዜ ትኩረት አንሰጠውም ለእንደዚህ አይነት ጤናችን ላይ እና ኦልሬዲ ሰርድ ስቴጅ ፎርድ ስቴጅ ከደረሰ በኋላ ሰከንድ ስቴጅ ከደረሰ በኋላ እንደገና ኬሞ መጀመሩ ምኑ ኬሞ ቀላል ነገር አይደለም። በተለይ ኢትዮጵያ ውስጥ ካላችሁ ደግሞ ሀገር ውስጥ ይህን አክሰስ ላታገኙ ይችላላችሁ እና ብዙ እናቶች በማህፀን ካንሰር ይሞታሉ። ለምን? አስቀድሞ ይሄ ነገር ስለማይታይ። በማህፀን ካንሰር ብቻ ሳይሆን ደግሞ ዩትራይን ፕሮላፕስ ያልኩባ ነው ያ ማህፀን ተጎትቶ መውጣት የሚባለው ነገር ራሱ ከባድ ስራ በመስራት በተለይ በአረብ ሀገር የምትሰሩ እህቶቼ፣ እንዲሁም ደግሞ በተለያዩ በገጠር አካባቢ ሴቶች በጣም ከባባድ ስራ ይሰራሉ እና በዛ የተነሳ እንደዚያ የማህፀን መውጣት ነገር ከዛ ከወጣ በኋላ በጣም ፕሮትሪት ስለሚሆን ለክፍት አንዳንዶች የገጠር ሴቶች ፓንቴ ማግኘት እድልም የሌላቸው አሉ፣ ይቆስልባቸዋል። በጣም ብዙ አይነት አይቻሉ እንደዚህ አይነት ነገር እና ስለዚህ እነዚህ ሁሉ ችግሮች ናቸው እንግዲህ የኛ የሴቶች ችግሮች ነው ማለት ነው። ከባድ ስራ ከመስራት ከባባድ እቃ ከመሸከም አው በውጭ ሀገር በተለይ በጣም ከባባድ ላይክ አትርሱ እየተባላችሁ ነው ስራ ከመስራት እንደዚህ ያለ ነገር ሁሉ ሊከሰት ይችላል ማለት ነው። ስለዚህ እነዚህ ጋይናኮሎጂ የማህፀን የጤና ችግሮችን ወይ ደግሞ መዛባቶችን አስቀድመን መከላከል የምንችል አለብን ይኖርብናል ማለት ነው። እንደገና የማህፀን የዩሪናሪ ትራክት ኢንፌክሽን የሚባል አለ። እንደገና ቀደም እንዳልኳችሁ ደግሞ ይሄ የአባለዘር በሽታ ይኖራል። እነዚህ ኤች አይ ቪን የመሳሰሉ ይሄ የወንድም የሴትም ችግር ነው የኤች አይ ቪ ደግሞ እና ደግሞ እንዲሁም ደግሞ የአባለዘር ህመም፣ እነዚህም ደግሞ ወንዶችንም ሊያጠቁ የሚችሉ ናቸው፣ ግን ሴቶችንም የሚያጠቁ ናቸው ማለት ነው። ለምንድን ነው ሴቶች ብዙ ጊዜ ለአባለዘር በሽታ እና ለኤች አይ ቪ በጣም ተጋላጭ የሚሆኑበት? ምንድን ነው የኛ የባዮሎጂካሊ ኦርጋናችን ወደ ውስጥ ስለሆነ ለብዙ ነገር ተጠቂ ነው የምንሆነው። ገብቷችኋል? ለብዙ ነገር ተጠቂ ነው የምንሆነው። እዛ ጋ ያለው ኢንቫይሮንመንት ወደ ውስጥ መሆኑ ምናምን ለብዙ ነገር ተጠቂ እንሆናለን ማለት ነው። ለዚህ ነው የኛ የራሰው ባዮሎጂካሊ ስንፈጠር የእኛና የወንዶች ኦርጋን አንድ አይነት ስላልሆነ ብዙ ጊዜ እንጠቃለን፣ እነሱም ይጠቃሉ። ግን በብዛት የኛ አናቶሚካሊ
በጣም ለመጎዳት ቅርብ ነው ማለት ነው። ሌላ እንደዚህ የተለያዩ ባክቴሪያል ኢንፌክሽኖች ናቸው ማለት ነው የሚያጠቁን። ሌላ ፕሪግናንሲ ኢሹዎች ናቸው። በእርግዝና የሚመጡ የተለያዩ አይነት ኢሹዎች አሉ። በጣም ብዙ ጊዜ ሰዎች ስላረገዙ ብቻ የሚወልዱ የሚመስላቸው ሰዎች ሊኖሩ ይችላሉ ማለት ነው። እርግዝና እግዚአብሔር ካልፈቀደ በስተቀር ለመታቀፍ በጣም በጣም ከባድ ነው። ብዙ ኮምፕሊኬትድ የሆኑ ኢሹዎች ይኖሩታል ማለት ነው። ስለዚህ ነው አስቀድመን ከእርግዝና ከመሄዳችን በፊት ቼክ አፕ ማድረግ አለብን። ገብቷችኋል? ቼክ አፕ ማድረግ አለብን። ቤተሰቦቻችንን ሂስትሪያቸው መጠየቅ አለብን። ለምሳሌ በቤተሰባችን ውስጥ የደም ግፊት ካለ፣ በቤተሰባችን ውስጥ የስኳር በሽታ ካለ ማወቅ አለብን። ገብቷችኋል? ከማርገዛችን በፊት ዊ ሃቭ ቱ ኮንትሮል። እነዚህ ነገሮች በሐኪም ኮንትሮል መሆን አለባቸው ማለት ነው። እነዚህ ነገሮች በሐኪም ጂም ሃይ ሰላም ብያለሁ፣ መስዬ ሰላም ብያለሁ፣ ሃይሚዬ ብያለሁ፣ ሰላም ሁላችሁ ነው። እና እነዚህ ነገሮች ኮንትሮል መሆን አለባቸው። ለምሳሌ በቤተሰባችን የደም ግፊት እንዳለ ካወቅን ወደ እርግዝና ከመሄዳችን በፊት ሐኪምን ማናገር መቻል አለብን። እኔ በጣም የሚገርመኝ በውጭ ሀገር የምንኖር ሰዎች በተለይ እነዚህ አክሰሶቹ ያሉን ብዙ ነገር ማድረግ የምንችል ሰዎች ይሄንን ማድረግ አለብን። ከማርገዛችን በፊት ሐኪማችን ጋር ሄደን የማህፀን ሐኪማችን ጋር ለማርገዝ አስቤያለሁ ምንድነው መዘጋጀት ያለብኝ? ምንድነው ማድረግ ያለብኝ? በቤተሰብ ውስጥ እንደዚህ አይነት ህመም አለ፣ በቤተሰብ ውስጥ ስኳር ህመም አለ፣ በቤተሰብ ውስጥ ደም ግፊት አለ፣ በቤተሰብ ውስጥ እንደዚህ የሚጥል በሽታ አለ፣ እነዚህ ነገሮች ወደ እኔ እንዳይመጣ ወይ ደግሞ እንዳይተላለፍ እንዴት ነው ፕሮቬንት መከላከል ያለብኝ ተብሎ በደንብ ቀርቦ ብለድ ቴስት፣ ደማቸው ላብራቶሪ ተወስዶ በጣም ሁሉ ነገሩ ቴስት ይደረጋል ማለት ትደረጋል፣ ኮንትሮል ይደረጋል ካለባችሁ እንኳን። ከዛ በኋላ በእርግዝና ጊዜ የሚመጡ ኮምፕሊኬሽኖችን ይቀንስልናል ማለት ነው። ለዚህ ነው አስቀድሞ ከማርገዝ በፊት እነዚህ ነገሮችን ማወቅ በጣም ጥሩ ነው ማለት ነው። እና እርግዝና ከመጣ በኋላ ደግሞ እነዚህ ነገሮችን ሳናረግ ቀርተን በቀጥታ ምንም አይነት ነገር ሳናረግ ወደ እርግዝና ከገባን ደግሞ አንዳንዴ በተለያዩ ሪዝኖች እርግዝናችን ሎስ ልናረግ እንችላለን። ልጃችን ልናጣ እንችላለን፣ በተለያየ ኮምፕሊኬሽን ማለት ነው። ሚስካሬጅ ሊኖር ይችላል፣ እንደ ማስወረድ እንደ ማለት ነው። ስቲልበርዝ የሚባል አለ፣ ልጁ ሞቶ የሚወለድበት ደግሞ እንትን ሊኖር ይችላል። በተለያየ ለልጁ የሚመች ኢንቫይሮመንት ካለመኖሩ የተነሳ ፕሪተርም ሌበር የሚባል አለ። እሱ ደግሞ ማለት ቀኑ ሳይደርስ መወለድ ማለት ነው። በውጭ ሀገር እንግዲህ የስድስት ወር ልጅም የአምስት ወር ልጅም እዚህ ያለንበት ሀገር ያድጋል ታውቃላችሁ። እና ግን ኢትዮጵያ ውስጥ ግን ኢቭን የስምንት ወር ተወልዶ ይሞታል። ለምን የሰባት ወር እንጂ የስምንት ወር አያድግም ይሏቸዋል። ሞር አንድ ወር ሲጨምር ደግሞ ስትሮንግ እየሆነ እንደሚሄድ ነው የምገምተው እኔ። እና በጣም አስቸጋሪ ነው። እና እነዚህ ነገሮች ሁሉ የኛ የሴቶች ችግሮች ናቸው ማለት ነው። እና አስቀድመን እነዚህ ሁሉ የኛ ችግሮች ናቸው። ፕሪማቹር በርዝ የሚባል አለ። እንደገና ድንገት ደግሞ የተወለደ ህፃን ሊሞትብን ይችላል። ደግሞ በችግር ደግሞ ዊዝ ፕሮብሌም ደግሞ የሚወለዱ ልጆች ሊኖሩ ይችላሉ ማለት ነው። እነዚህ ነገሮች እንግዲህ ምናልባት ልጁ ሆድ ውስጥ እያለ በአልትራሳውንድ ምናምን ሊታይ ይችላል። የተለያዩ ፕሮብሌም ያላቸው ዳውን ሲንድረም ሊሆኑ ይችላሉ፣ ወይ ደግሞ አካሉ የሆነ ነገር የሆነ ሊሆን ይችላል። የሆነ በርዝ ዲፌክት ያለው ልጅ ልንወልድ እንችላለን ማለት ነው። እነዚህ ሁሉ እንግዲህ የእኛ የሴቶች ኢሹዎች ናቸው ማለት ነው። ስለዚህ እነዚህ ፕሪግናንሲ ኢሹዎች ናቸው። እነዚህ ነገሮች በተቻለ መጠን ወደ እርግዝና ከመሄዳችን በፊት እነዚህ ነገሮች አስቀድመን ማየት ይኖርብናል ማለት ነው። ይሄን አስቀድመን ለመከላከል የምንችልባቸው ነገሮች ሜጀር መውሰድ አለብን። ከማርገዛችን በፊት የማህፀን ሐኪማችን ማናገር አስቀድመን ማድረግ ያለብንን እንትኖች ፕሮሲጀሮች ማድረግ ይኖርብናል ማለት ነው። እንደገና ደግሞ የመሀንነት ችግሮች አሉ። የተለያየ ነገር ለምሳሌ ባልዮ ሊሆን ይችላል ልጅ የማይወልደው ወይ ደግሞ ሴትዮ ልትሆን ትችላለች የማትወልደው። እነዚህ ሁሉ የኛ ችግሮች ሊሆኑ ይችላሉ ማለት ነው። ቅድም ላልኳቸው የተለያየ አይነት ካንሰሮች ሊሆናሉ ማለት ነው። በጣም ብዙ ነው የሴት ልጅ ኢሹ ባይዘው የሚጀምረው ገና ከልጅነቷ ነው ማለት ነው። እና ብዙ ህፃናቶች ያው ቫዮለንስ በጣም ታውቃላችሁ፣ ሴቶች በጣም አሁን ነው ወንድ ልጆች እየተደፈሩ የምትሰሙት እንጂ በጣም በእኛ ጊዜ ሴት ልጅ ነው የሚደፈረው። ሴት ህፃን ልጅ
ሁሉ ሰው ለእንደዚህ አይነት ነገር የመፈለግ ነገር አለ። እንደገና እድሜያችን ደግሞ ከፍ ሲንል ደግሞ ይሄ እንኳን ጸጋ ነው፣ ስጦታ ነው፣ የወር አበባ ማየት አለ። እንግዲህ ስንቶቻችን በትክክል የወር አበባችን እንዴት መጠቀም እንዳለብን፣ የወር አበባ ማለት ምን ማለት እንደሆነ ተነግሮን ያደግን፣ እንዴት አድርገን ደግሞ ሲመጣ እንዴት መቀበል እንዳለብን፣ እንዴት ንጽህናችን መጠበቅ እንዳለብን እየተባለ የተነገረን ስንቶቻችን ነን። እና የነበረን አመለካከት በዛ ጊዜ የነበረ ሴት ልጅ የወር አበባ ስታይ ስለ ወር አበባ የነበረን አመለካከት እኔ ትልቆኝ ራሱ አመለካከቷ ትክክለኛ አመለካከት አልነበረኝም። ማለት እኔ የወር አበባ ማየት ሳልጀምር ልብሳቸውን ላይ ትምህርት ቤት ታያላችሁ እና በቃ እኛ አንድ ሴት ደም ልብሷ ላይ ከታየ ግንኙነት አድርጋ ነው ብለን ነው የምንገምተው። አዌርነሱ አልነበረንም ማለት ነው። እና ይሄ ነገር ግን በትክክል ሊነገርና ሊታወቅ ያው እያደግን ስንሄድ ነው ፋሚሊዎች ቤተሰቦቻችን የነገሩን። እና የኛ አሁን ደግሞ በአሁኑ ጊዜ ደግሞ ያሉ ጀነሬሽን በ11 ዓመታቸው በ12 ዓመታቸው የሚያዩበት ጊዜ አለ። እንግዲህ ያለው ኢንቫይሮንመንት ይሁን የሚመገቡት ምግብ ይሁን አላውቅም። እና ልጆች በአርሊ ኤጅ ነው የወር አበባ እያዩ ያሉት በዚህ ጊዜ ማለት ነው። እና ይሄ በጣም ጥሩ ሴትነታችን የሚያሳውቀን ጥሩ ጸጋ ነው። ግን በእድሜ ሲሆን ደግሞ አትሊስት ይህን መቀበል የሚችል ማቹርድ የሆነ አመለካከት ኖሮ ሲሆን ደግሞ በጣም ደስ ይላል። ግን አንዳንድ ጊዜ በአብዛኛው ጊዜ እንደዚህ ነው ይሄ ነገር የሚመጣው እና በጣም እንትን ያደርጋል ማለት ነው። እኔ የሚገርመኝ የሰባት ወር ልጅ ካደገ ለምን የስምንት ወር ልጅ እንደማያድግ ሁል ጊዜ ጥያቄ ነው። ያ የኔን ጥያቄ ነው ሀይሚዬ። ግን አይ ቲንክ ረስቼ ይሆናል እንጂ እያንዳንዱ ኦርጋናችን ኦርጋን የህፃኑ ኦርጋን ዲቨሎፕ የሚያደርግበት ጊዜ አለው። ለምሳሌ እግሮቹ የሚያድጉበት ውስጥ ያለው ሲስተሙ ምኑ ምኑ የሚያድግበት እና ላንጉ ሳምባ በደንብ ፉሊ ዲቨሎፕ የሚሆነው እኔ አይገባኝም በሰባት ከስምንት ወር በኋላ ይሁን አላውቅም። ብቻ ያን ጊዜ የሚቀረው የሳምባው በደንብ ዲቨሎፕ አይሆንም ነው የሚሉት በስምንት ወሩ እንደዛ ነው የሚሉት ሐኪሞች። ግን ቆይ ይሄ ነገር እኔም በደንብ መጠየቅ አለብኝ፣ እኔም ትክክለኛ እውቀት የለኝም በዚህ ጊዜ። እና የሰባት ወር ልጅ አድጋል፣ የስምንት ወር ልጅ ግን አያድግም። እኔ ስላጋጠመኝ ነው። እኔ መንታ የወለድኩት በስምንት ወር፣ የስምንት ወር ልጆች ናቸው መንታ፣ ለዛው ሁለት ኪሎ ልጆች፣ ለዛው እያለቀሱ የተወለዱ ልጆች። ሙቀት ክፍል ሄደው ግን ወዲያው ነው እንትን ያደረጉት። እና ምንድነው ያ እኛ ሀገርም ታውቃላችሁ፣ አይታችሁ ከሆነ ይሄ ኒዮናቶሎጂ ዲፓርትመንት ብትሄዱ፣ ጥቁር አንበሳ ብትሄዱ ይዘገንናችኋል። ይችን የምታክል አልጋ ላይ 10 ልጅ ሊሆን ይችላል የሚያስተኙት ማለት ነው፣ እዛ ሙቀት ክፍል። እና ተማሪዎች ናቸው በብዛት ያሉት። እንዴት ነው ቴክ ኬር የሚደረጉት ህፃናቶቹ የሚለው ነገር ሌላ ነው። የእኛ ነገርን ነገር ቁጭ አርጉት እዛ ጋር እና የሚያድግ ልጅ ራሱ ሄዶ ሊሞት ይችላል። እኔ ባልካቸው ኖሮ ሙቀት ክፍል እኔ ራሴ ካንጋሮ አድርጌ ቤት ውስጥ እያሞኩኝ ባረጋቸው ያድጉልኝ ነበር። የሚገርማችሁ ነገር ግን እኔ ግን በቃ እዛ ይሻላል፣ አትሊስት ብዙ ብለድ ወርክ ይሰራል፣ ብዙ ነገር አለና ይሻላል ብለን ነበር የላክነው። ግን አንድ ቀን ውለው አንድ ቀን መዋል አልቻሉም ማለት ነው። እና ያሳዝናል። እኔ የሰባት ወር ነሽ ትላለች እና የእነሱ ነገር ሲቆጥር ለዚህ ነው በጣም ብልጥ የሆንሽው ተብዬ። የሰባት ወር ልጅ እኮ ብልጥ ነው ይባላል። እናትሽ የሰባት ወር ልጅ የቀኑን ተሳስታ ይሆናል ልትሆኝ። ለዚህ ነው ብልጥ የሆንሽው ተብዬ በእውነት። እና ሀይሚዬ እስቲ በደንብ ይሄን ነገር ጠይቅና እነግርሻለሁ። እስቲ እኔም በደንብ ማወቅ ያለብኝ ነገር ይኖራል በዚህ ነገር ላይ ወይ አንብቤ እነግርሻለሁ። እኔም ይገርመኛል በጣም ሁሌ ነው የሚገርመኝ። የሰባት ወር ልጅ ካደገ እንዴት ነው የስምንት ወር ልጅ የማያድገው የሚለው ነገር በጣም ይገርመኛል ማለት ነው። እና ሂሩትዬ እንዴት ነሽልኝ? እናቴ ሰላም ነሽ ወይ? እና ያው ደግሞ ቫዮሌንሱ በጣም ሴት ልጅ የመደፈር አደጋው ምኑ አቢዩዙ በቤት ውስጥ የተለያዩ ነገሮች እና ዲሴቢሊቲ ደግሞ ይሄ ደግሞ አካል መጉደል ነገር ካለ ወይ ደግሞ ሲወለዱ ከዲሴብልድ ከሆኑና ደግሞ አካል ጎደሎ ነው የሚባለው ከሆኑ ደግሞ ያለውን ችግር ታውቃላችሁ። እንደዚህ እንደዚህ ያሉ ነገሮች በጣም በጣም ብዙ ሴቶችን የሚያጠቁ ነው ማለት ነው። ያ ቅድም እንዳልኳችሁ ሴክሹዋል ትራንስሚትድ ዲዚዝ ከኛ
ከአናቶሚካል ከሆነ ኦርጋናችን ጋር ተያይዞ በጣም ይጎዳናል ማለት ነው። ስትረስ እንደዚህ ደግሞ ባክቴሪያል ሊሆኑ ኢንፌክሽኖች እነዚህ የጋይናኮሎጂካል ወይ ደግሞ ከማህፀን ጋር የተያዙ የኛ የሴቶች የብቻችን ችግሮች ናቸው ማለት ነው። ፀሐይ በደንብ ጥቁር አድርጎሻል። አሁን እኮ ወደ ቆዳ የተመለስ ጥቁር ብዬ ነበረ ሆነ። ሌላ ምንድነው ብዙ ሴቶችን የሚያጋጥመን እንግዲህ የጡት ካንሰር ነው ማለት ነው። የጡት ካንሰር ብዙ ሴቶችን ያጋጥማል እንዳልኳችሁ፣ በኢትዮጵያም ሆነ በተለያዩ በምንኖርበት ሀገር ያለን ሰዎች ጡታችንን መታየት ይኖርብናል ማለት ነው። ገላችንን ስንታጠብ በትክክል እንደዚህ እያደረግን ፓልፔት እያደረግን ቼክ ማድረግ አለብን። የሆነ ነገር ውስጥ ጎርበጥ የምትለን ነገር ካለች በአስቸኳይ ወደ ሕክምና መሄድ አለብን ማለት ነው። ስለዚህ በጣም ይሄን ነገር ትኩረት እንድትሰጡት። አዎ ብራውን ዩ አር ራይት። እና ይሄን ቼክ ማድረግ አለብን ማለት ነው። ምክንያቱም አስቀድመን ከተከላከል ነው እንጂ በጣም ስለ ጡት ካንሰር አልነግራችኋለሁ። እንደ አንድ ቀን ግን በደንብ እናወራለን፣ እንማማራለን ስለ ጡት ካንሰር እና ምልክቶቹ ምን ምን ናቸው፣ ምልክቶቹ የጡት ካንሰር ምንድን ናቸው የሚሉትን በደንብ በስፋት እናወራበታለን ማለት ነው። ለምሳሌ እኔ ግን የተነጋገርንበት ይመስለኛል ሳስበው፣ ጡታችንን ለምሳሌ ህመም ካለው እንደዚህ ፓልፔት ስናደርገው የሚያብጡ ነገሮች ካሉ አንዳንድ ፈሳሽ ከወጣው ደም የተቀላቀለ ፈሳሽ ነገር የሚመስል ነገር ከወጣው ምናምን በጣም ከፍተኛ ደረጃ ላይ ደርሷል ማለት ነው። ስለዚህ በአስቸኳይ ወደ ሐኪም መሄድ ይኖርብናል ማለት ነው። ይሄንን በጣም ብልጥነሽ ተብዬ ብልጥነሽ ስልሽ ምን መሰለሽ፣ ብልጤን ሴንስ ምንድንሽ ጎበዝ ለማለት ነው። ግን የኔ አማርኛ ብልጥና ጎበዝ ለእኔ አንድ ነው። ምን ልበል በቃ ተግባቢ። እሺ ምን ልበል? እሺ እንግዲህ የሆነ አማርኛ ብቻ። ግን ያ በፖዘቲቭ ነው ተብዬ፣ በጣም በፖዘቲቭ ነው። ሌላው ከእንትን ቀጥሎ እንግዲህ እነዚህ ጥናቶች እንትን ያደርጉትን ነው የምነግራችሁ እንጂ እኔ እንትን ያደርጉት አይደለም። ጥናቶች እንደሚያሳዩት ነው ማለት ነው። ሌላ ምንድን ነው ይሄ ኦስቲዮፖሮሲስ የሚባል የመጀመሪያው የጡት ጤና ነው ብያቸዋለሁ። ሌላ ደግሞ ያው ብዙ ሴቶችን እንትን የሚለን ይሄ ኦስቲዮፖሮሲስ የሚባል አለ። እሱ ነገር ብዙ ጊዜ በጄኔቲክም በዘርም ሊሄድ ይችላል። በተለይ ደግሞ እንደዚህ አሁን በዚህ በአውሮፓ የምንኖር ሴቶች ምናምን እንደዚህ ነገር በጣም በጣም መጠቀቅ አለብን ማለት ነው። እንዳንወድቅ፣ እንዳንሰበር አጥንታችን ቫይታሚን ዲ በጣም ስለሚጎላው አጥንታችን ምን ይሆናል መሰላችሁ? እንደ ምንድን ነው አገር ቤት የበቆሎ አገዳ ታውቃላችሁ? እንደዛ ቀሽ ቀሽ የሚል ነው የሚሆነው ማለት ነው። ስለዚህ ቦን ዴንሲቲው የአጥንታችን ዴንሲቲ እያነሰ እየቀነሰ እየቀነሰ ይሄዳል። ኖርማሊ ሴቶች ለምሳሌ አንድ ሴት 170 ሜትር የነበራት ቁመት ብትኖር እድሜዋ እየጨመረ ሲሄድ ቁመቷ እያጠረ ነው የሚሄደው። እንግዲህ እኔ ደግሞ ሳረጅ ምን ላክል እንደምችል ገምቱት፣ በዚች ቁመቴ ላይ ማለት ነው። እና ቁመታችን እያጠረ ነው የሚሄደው። እና የመውደቅ አደጋ ወለሜ ማለት ነገር ካጋጠመን ለመዳን በጣም ኢቴክስ ታይም። በተለይ በአውሮፓ በአሜሪካ የምንኖር ብርድ አገር ያለን ሰዎች ቫይታሚን ዲ ሰፕሊመንት፣ ምግብ እንደዚህ አሳር የመሳሰሉ ምግቦች፣ በቃ ቫይታሚን ዲ ሊተኩልን የሚችሉ ምግቦች፣ እንደገና እንደዚህ አንዳንድ ሰፕሊመንቶች አሉ ደግሞ እነሱም ታብሌቶች መውሰድ ይኖርብናል ማለት ነው። በተለይ በትክክል ኦስቲዮፖሮሲስ ዲያግኖስ የተደረግን ሰዎች ሐኪማችን ኦስቲዮፖሮሲስ አለብሽ ያለን ሰዎች በትክክል ሰፕሊመንት መውሰድ አለብን ማለት ነው። በትክክል ደግሞ እነዚህ ቫይታሚን ዲ ሊተኩ የሚችሉ ምግቦች መመገብ ይኖርብናል ማለት ነው። ኧረ እኔ ማጠራው ጉድ ታጥራለሽ። ያው ያጥራል ሴት ምናልባት ይሄ ስፓይናል ኮርዳችን ምን ቨርብል ሶሬ ነው አይደል ጀርመን የሚሉት ስፓይናል ኮርዳችን እንደዚህ እንትን እየሆነ ይሄዳል። እያጠርን ነው የምንሄደው ባይ ዘ ወይ ቢኮዝ ኦፍ አወር ቦን ዴንሲቲ። እንደገና በቃ ቁመታችን እያጠረ ነው የሚሄደው። እንደዚህ እንደ ድሮ አንዱንም ማለት ነው። እናቴ በጣም ረጅም ነበረች። አሁን ሰዓት ቁመታ ትንሽ አጠረብኝ እና በጣም ረጅም ነበረች እና እኔ ደግሞ ሳንግዲ አጭር ነኝ። ሳጥር ደግሞ ምን እንደማክል እንግዲህ አስቡት። ታይ ተስፋዬ
ስለዚህ ቀደም እንዳልኳችሁ ማለት ነው እኛ ሴቶችን ሊያጠቁ የሚችሉ ህመሞችን ነግሬያቸዋለሁ። ሳይኮሎጂካል እና ፊዚካሊ በጣም አንተን ሊያደርጉን የሚችሉ ነገሮች እንደዚሁም ህመሞችን ተነጋግረናል። እነዚህ በጋይናኮሎጂካል ኢሹዎች አሉ፣ ፕሬግናንሲ ኢሹዎች አሉ፣ ከኢንፈርቲሊቲ ከማንነት ጋር ተያይዞ የሚመጡ ችግሮች አሉ። እንደገና ደግሞ እነዚህ ቫዮለንስ አሉ፣ የመደፈር አደጋ አቢዩዝ፣ እነዚህ የተለያዩ ነገሮች አሉ። እንደገና ደግሞ የልብ በሽታ በጣም የሚገርመው ብዙ ሴቶችን የሚያጠቃ ከብረስት ካንሰር እንደዚሁም ከኦስቲዮፖሮሲስ ከአጥንት ህመም ደግሞ ቀጥሎ ምንድን ነው የልብ ህመም ያጋጥማቸዋል ሴቶች ይላል። እንግዲህ ይሄ ነገር ወንዶችንም ያጋጥማል ግን ሴቶችንም ያጋጥማል ማለት ነው። እናትዬ እንዴት ነሽልኝ? ሰላም ነሽ ወይ? ሜትር ከ73 አሁን ከ70 እንደ ጨመርሽ አንቺማ ከ73 ጉድ ሂሩት የሜትር ከ73 ነበርሽ አሁን ከ70 ጨመርሽ ማለት እኮ ነው። አንቺ እንጃ አልቀነስሽም ግን ይቀነሳል። እስቲ ነገር ክሊር አድርገ ይጻፍልን። ስለዚህ እንደዚህ አይነት ነገር ያጋጥማል ማለት ነው። የልብ ህመም ያጋጥማቸዋል ብዙ ሴቶችን ማለት ነው። በተለይ በአሜሪካን ሀገር እንግዲህ ጥናቱ የአሜሪካን ሀገር ስለሆነ የተሰራው የመጀመሪያ ለሞት ለሴቶችን ለሞት ከሚያበቃቸው ነገሮች የልብ ህመም ነው ተብሎ የሚጠበቀው ማለት ነው። ሌላ ብዙ ሴቶችን ሊያጋጥማቸው የሚችላቸው ነገሮች እንግዲህ እንደዚህ ቅድም እንደነገርኳችሁ እነዚህ ነገሮች ናቸው ማለት ነው። ስለዚህ ምንድነው ማድረግ ያለብን፣ እነዚህ ነገሮች ለመቀነስ ምንድነው ማድረግ ያለብን የሚለውን ደግሞ እንነጋገራለን ማለት ነው። ስለዚህ የመጀመሪያ ነገር እነዚህ ነገሮች ለመቀነስ እንግዲህ ችግሮች አሉ። ችግሮቹ እንግዲህ እንዳሉ ሆነው ግን ይሄን ለመቀነስ ምንድነው ማድረግ ያለብን ያልኳችሁ ነገር ቅድሚያ አስቀድመን የጤናችንን ኮንትሮል ማድረግ አለብን ማለት ነው። ፎሎ ማድረግ አለብን። በተለይ የቤተሰብ ታሪክ ካለን ማለት ነው። በቤተሰብ ውስጥ የደም ግፊት፣ የስኳር ህመም፣ የተለያዩ ከቤተሰብ ጋር ተያይዞ የሚወረሱ ህመም አይነቶች ካሉ እኛም ደግሞ ሊመጣ ስለሚችል በተለያዩ ነገር ፎሎ ማድረግ ይኖርብናል ማለት ነው። ቼክ ማድረግ ይኖርብናል ማለት ነው። ምግባችንን ኮንትሮል ማድረግ ይኖርብናል ማለት ነው። ክብደታችንን መቆጣጠር ይኖርብናል ማለት ነው። እና ብዙ ጊዜ እንትን ካረግን በኋላ ከባሰ በኋላ ሳይሆን አስቀድሞ መጠንቀቅ ብዙ ጊዜ ይጠቅመናል ማለት ነው። እና ሐኪምን ማማከር ሐኪምን መንገር በጣም ብዙ ጊዜ በእኛ ማህበረሰብ በተለይ ይገርማቸዋል። በጣም ብዙ ሰዎችን አናግሬያለሁ እዚህ ሀገር። ብዙ ሰዎች ወደ ሐኪም ቤት አይሄዱም እዚህ ሀገር ሆነው። አሁን እኔ እዚህ ሀገር ሆኜ የማህፀን ሐኪሜ ጋር ሂጅ ብመረምር የት ያቀኛል? ሐኪሜ አያቀኝም እኮ እኔ። እሱም ደግሞ ጉዳዩ አይደለም። በእውነት ነው የምላችሁ። በተለይ እንደዚህ እኔ ብዙ ጊዜ ማህፀን ክፍል ሰርቻለሁ እና ብዙ ሰዎች ፓፕስሚር ወስድ ነበር ለሴቶች እና በጣት መተው ሰውስዷቸው በቃ ፓንታችሁ ለማውለቅ ምናምን ይፈራሉ። እኔ ደግሞ የምፈልገው ቶሎ ለመጨረስ ነው የምፈልገው። ጠዋት ስለሆነ የሚመጡት እነሱ ይጨነቃሉ። እኔ ግን አይድንኬር አላይም። ምሰራውን ስራ ብቻ በስፔኩለም ከፍቼ መውሰድ ነው የምፈልገው እና ብዙ ጊዜ አንዳንዴ እኛ የምናስበው እና እኛ ታካሚዎች የምናስበውና ሐኪም የሚያስበው አንድ አይነት አይደለም። ስለዚህ በትክክል ወደ ሐኪም መሄድ አለብን ጋር መሄድ አለብን። ያለንን ነገር ውስጣችን በትክክል ለሐኪም መንገር አለ አስቀድመን የተናገርነው ነገር ይጠቅመናል ማለት ነው። ስለዚህ አስቀድመን ራሳችንን መከላከል ከመታመም በጣም የተሻለ ማለት ነው። ምክንያቱም በጣም ከባሰ በኋላ የሆነ ነገር ወርዝም ከሆነ በኋላ በጣም ስለምንቸገር ራሳችንም ስለምናጣ ልጆቻችንም ልንበትን ስለምንችል አስቀድመን ሴንሲቲቭ ነው ደግሞ የኛ ነገር በጣም ሴንሲቲቭ ነው እና በጣም ቶሎ ነው ደግሞ እንትን የሚለው በጣም ብዙ ጊዜ በተለይ አንዳንድ ለምሳሌ ሰርቫይካል ካንሰር ኦኬ፣ እነዚህ አንዳንድ ኢንዶሜትሪያል ካንሰር የካንሰር አይነቶች አሉ የማይታወቁ አንዳንዶቹ ሰርድ ስቴጅ እስከሚደርሱ ድረስ የማይታወቁ ምንም አይነት ምልክት የማያሳዩ ሊኖሩ ይችላሉ። ስለዚህ ሁል ጊዜ ፎሎ ማድረግ መከታተል፣ ጤና መከታተል በጣም የሚጠቅመው ለዚህ ነው ማለት ነው። እና እንግዲህ
ለዛሬ ለሴቶችዬ ይሄንን ነው ያነገርኳችሁ ማለት ነው። ስለዚህ አስቀድመን መከላከል ይኖርብናል ማለት ነው። እቺ ከአርባ በኋላ የሚመጡ ነገሮች ከወር አበባ እንትን ብለው ከተለያየ ነገር ጋር እንትን ብሎ የሚመጡ ከሜንስትሪያል ኢሬጉላሪቲ ጋር እንደዚህ አንዳንዴ ይመጣል ይሄዳል፣ እንደዚህ አይነት ነገሮች ሁሉ እንደዚሁም ደግሞ ከመከላከያ የምንወስድ ሰዎች ለእርግዝና መከላከያ ከምንወስድ ሰዎች የሚወስዱ ሰዎች ከእሱ ጋር ሁሉ በተያያዘ የተለያዩ ነገሮች ሊኖሩ ይችላል እና ስለዚህ እነዚህን በትክክል ማወቅና ከሐኪም ጋር መነጋገር ያስፈልጋል ማለት ነው። ብዙ ሰዎች መከላከያ የሚወስዱ ሰዎች፣ ኮንትራሴፕት የሚወስዱ ሰዎች የማይመቻቸው ሊኖር ይችላል። የተለያዩ ህመም ሊያመጥባቸው ይችላሉ። ደም ግፊታቸው ሊጨምር ይችላል። ፊታቸው ላይ ምልክት ሊያሳይ ይችላል። የማይመቻቸው ከሆነ ሐኪማቸው ጋር ሄዶ ይህንንም መናገር ይኖራል ማለት ነው። ውሃ ላዘጋጀው ማይም እየረሳሁት ይኖርብናል ማለት ነው። ስለዚህ እኛ ሴቶች በጣም እግዚአብሔር በጣም ውብ አድርጎ የፈጠረን የተለየ ጸጋ የሰጠን ሰዎች ነን። ልጅን የሚያህል ነገር በሆዳችን ውስጥ አድጎ ወልደን የምናሳድግ እንደገና ደግሞ ከራሳችን ብረስት ፊድ እያደረግን እያጠባን የምናሳድግ በጣም በጣም እድለኞች ነው። ዊ አር ሶ ስፔሻል በእውነት እግዚአብሔር ሲፈጥረን ውብና ድንቅ አድርጎ በጣም ውብ አድርጎ ነው የፈጠረን። ይህንን የፈጠረንን ነገር ግን እኛ ደግሞ መንከባከብ ይኖርብናል ማለት ነው። ችግሮች ከመከሰታቸው በፊት አስቀድመን መከላከል ይኖርብናል ማለት ነው። በተለይ በተለይ ላላገባችሁና ላልወለዳችሁ እናቶች ምንም አላዘጋጀው ማይሚ ላላገባችሁ እናቶች መመክራችሁ ሁል ጊዜ ከመርገዛችሁ በፊት ሐኪማችሁ ጋር ሄዳችሁ ፋሚሊ ሂስትሪያችሁን ዲቴል የማታውቁት እንኳን ብትሆኑ አንዳንድ ጊዜ የቤተሰቦቻችሁን የህመም አይነት ባክግራውንድ ምናምን ማታውቁት እንኳን ቼክ አፕ ማድረግና እዛው ያላችሁን ማወቅ ስታተሳችሁ ማወቅ ትችላላችሁ ማለት ነው። ብዙ ጊዜ ሰዎች ሲያረግዙ ስኳራቸው ሊጨምር ይችላል፣ ሲያረግዙ ደም ግፊታቸው ሊጨምር ይችላል፣ የተለያየ ኮምፕሊኬሽን ሊኖር ይችላል ማለት ነው። ለምሳሌ አንዳንድ ቤተሰብ ተደጋግሞ እንደዚህ ዳውን ሲንድረም የመወለድ ነገር ለምሳሌ በቤተሰብ ውስጥ ዳውን ሲንድረም ወይ ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች ካሉ እዚህኛው ቤት ላይ ሊወለድ የመወለድ ቻንስ ሊኖረው ይችላል። እነዚያ ልጆች የሚወለዱት ልጆች ዋት ኢዝ ዘ ኮዝ ምንድን ነው ቢባል እነዚህ ዳውን ሲንድረም ወይ ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች የሚወለዱበት ኬዝ ምንድን ነው ሲባል አንኖን ነው። ብዙ ጊዜ ሳይንስ እስካሁን ድረስ አልደረሰበትም። ግን ለምሳሌ እዚኛው ቤተሰብ የተከሰተ ነገር እዚኛው ሁለተኛው ጀነሬሽን ላይ ሊከሰት ይችላል፣ ሶስተኛው ላይ ሊከሰት ይችላል። ደግሞ ተከስቶም ያውቃል እና ሁለት ሶስት እዛ የመውለድ አጋጣሚ ሁሉ ሊኖር ይችላል ማለት ነው። እና እነዚህ ነገሮችን ለመከላከል አስቀድመ መንገር አለብን ለሐኪማችን። ለሐኪማችን ከነገርን ግን አስቀድሞ እንደዚህ አይነት የተለያዩ አይነት ኮምፕሊኬሽኖች እንዳይፈጠሩ የሚሰጥ መድኃኒት አለ። አንድ ሰው ከማርገዙ በፊት ለሶስት ወር የሚወሰድ መድኃኒት አለ። በተወሰነ መልኩ እንደዚህ አይነት ኮምፕሊኬሽኖችን በርዝ ዲፌክቶችን ኮንትሮል ማድረግ የሚችል መድኃኒት አለ፣ ኢትዮጵያ ውስጥ እንኳን አለ። ስለዚህ ያንን ለሶስት ወር ወይ ደግሞ ለስድስት ወር ከወሰደች በኋላ ነው እርግዝና ወደ እርግዝና የምትሄደው ማለት ነው። ለማርገዝ የምትችል ሴት ወደዚህ የምትሄደው ማለት ነው። ይሄም ለምን ይረዳል? እንደዚህ አይነት ኮምፕሊኬሽኖችን ለመቀነስ ይረዳል ማለት ነው። በፋሚሊያችን እንኳን ባይኖር መውሰዱ ጥሩ ነው። ይሄን መድኃኒት መውሰድ ጥሩ ነው። ስለዚህ ሐኪሞቻችሁን አናግሩ። ይሄ ማለት ለሁሉም ሰው ማለት አይደለም። እናቶቻችን እኛን የወለዱን ይሄን መድኃኒት ወስዶ ነው ወይ? እናቶቻችን እኛን የወለዱን እንደዚህ አድርገው ነው ወይ? በድሮ ጊዜ ሰላም ነበር? አዎ ነበር። አሁን ግን በጣም ብዙ ኮምፕሊኬሽኖች አሉ። የኢንቫይሮንመንት ለውጡ፣ የምንበላው፣ ኤቭሪ ኮምፒውተሩ፣ ምኑ፣ እያንዳንዱ ነገር የራሱ የሆነ ኢፌክት አለው፣ ሳይድ ኢፌክት አለው እና አንሆን ነው ኮዞ እንደዚህ ልጆች የመፈጠር ነገር። አሁን እዚህ አውሮፓ ብትመጡ በጣም ነው የሚገርማችሁ፣ በጣም ብዙ ልጆች አሉ እንደዚህ ያሉ ልጆች። እንግዲህ የሰለጠነ ምድር እንደዚህ ያሉ ልጆች በጣም ብዙ ነው ያሉት፣ እነዚህ ዳውን ሲንድሮም እና ስለዚህ እነዚህ ነገር መከላከል ግን ይቻላል፣ በተወሰነ መልኩ መከላከል ይቻላል። እና ከእርግዝና በፊት ከሶስት ወር እስከ ስድስት ወር እነዚህ መድኃኒት ወስዶ ከዛ በኋላ ሬዲ ሲሆኑ ወደ እርግዝና መሄድ ይቻላል። እና ይሄ ኢትዮጵያ ውስጥ እያለው የማውቀው ነገር ነው። እዚህም ሀገር ደግሞ የሚጠቀሙበት ነገር ነው እላችኋለሁ። እና በተረፈ እንዴት ናችሁ? በጣም አመሰግናችኋለሁ ስለሰማችሁኝ፣ ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ኮመንት ስለምታደርጉ፣ እርስ በራሳችሁም ስለምትጨዋወቱ
በኮመንትም ደግሞ ሞክ ስለምታርጉኝ እኔ እንኳን ተረስቻለሁ ብዬ ነበር። በጣም ስለጠፋው ማለት ነው አቋሬ አቋሬ ነው አለብዬ የመጣችሁ ማለት ነው። ቴንክ ዩ ስለመጣችሁ ሁላችሁም፣ እግዚአብሔር ያክብራችሁ። ተባረኩ። እናትዬም ከስራ ሆነሽ አብረሽኝ ስላለሽ፣ ተንዬም ደግሞ ካለሽበት ቦታ ሆነሽ አብረሽኝ ስላለሽ ሁላችሁንም በጣም ነው የማመሰግነው። ማትዬ ቴንክ ዩ የኔ ቆንጆ፣ በጣም አመሰግናለሁ። እንግዲህ ሌላ ጊዜ ደግሞ ሰሞኑን በሌላ ርዕስ እመጣለሁ። ከቻልኩ ነገ እመጣለሁ፣ ካልቻልኩ ከነገ ወዲያም ቢሆን በሌላ ርዕስ እመጣለሁ ማለት ነው። እናቴን በክሬፕስ አጥቻለሁ እና ሐኪሜን ነግሬው ፍራቻዬ ግን ህመም ከሌለች ማወቅ አልችልም አለኝ። ኦኬ ሂሩት፣ የምጠይቀውን ጥያቄ ሰማችሁ? ክሬፕስ ማለት ካንሰር ነው በጀርመንኛ ማለት ነው። እናቴን በካንሰር አጥቻለሁ፣ ሐኪሜን ነግሬው ፍራቻዬ ህመም ከሌለች ማወቅ አይቻልም አለኝ ነው የምትለኝ? እንደዛ ብሎ ነገር የለም። ብዙ ካንሰሮች ህመም አያሳዩ። አንዳንዱ ሶስተኛ ስቴጅ ሲሆን ያሳያል፣ አንዳንዱ ሁለተኛ ስቴጅ፣ አንዳንዱ ፎርስ ስቴጅ እስኪደርስ ድረስ ምንም አይነት ሲምፕተም ላይኖር ይችላል ማለት ነው። ስለዚህ ካንሰር የሚታወቀው ቢያንስ በየአመቱ ፓፕ ስሚር እየተወሰደ ቴስት መደረግ አለብሽ ማለት ነው። ቴስት መደረግ አልትራሳውንድ አለ፣ እንደገና ደግሞ ፓፕ ስሚር የሚባል አለ። ይሄንን ሐኪም የማህፀን ሐኪምሽን ቀይሪ፣ ሌላ ሐኪም ጋር ታይ ሂሩትዬ፣ ሌላ ሐኪም ጋር ትይ። በተለይ እናትሽ በዚህ ሁኔታ እያጣሽ ከሆነ አንቺ ደግሞ ሌላ ሐኪም ጋር ሄደሽ ይሄንን ታሪክ ነግረሽ ቼክ ማደረግ አለብሽ። ይሄ ማለት ግን እናቱን ወይም ደግሞ እህቱን ከፋሚሊው አንዱ በካንሰር ያጣ ሰው ሁሉ እሱም ካንሰር ይዟል እያልኳችሁ አይደለም። ግን ህመም አያሳይም፣ ሲምፕተም የለሽም እና ስለዚህ የለሽም ማለት ግን አይቻልም። ስለዚህ መታየት አለብሽ ሂሩትዬ፣ ሐኪም ቀይሪ። እኔ አሁን እዚህ ጀርመን ሀገር ምንድን ነው ያየሽው ብትይኝ ሐኪም ኢሚዲየት ነው የምቀይረው ካልተመችኝ። ያው ታውቃላችሁ አንዳንድ ጊዜ ለእኛ አይመቹንም። ስለዚህ ኢሚዲየትሊ መቀየር ነው የሚኖርብሽ። ቀይሪ፣ ሐኪም ቀይሪ። ቅድም ግን የጻፍሽው አልገባኝም፣ ቁመቴ አጠረ ነው ረዘመ ነው የምትይኝ? እኔ ቁመት እንደሚያጠር ነው የማውቀው። እድሜ ሴት ልጅ እድሜዋ ከፍ እያለ ሲሄድ ከአርባ በላይ የሆነ ሴት ቁመቷ እያጠረ ነው የሚሄደው። ሀይ ቢታንያዬ፣ ልጨርሼ ኦልሬዲ ጨርሼ ስጨርስ መጣሽ በኋላ ገብተሽ ስሚ ቪዲዮ። አዎ ሂሩትዬ፣ እና እዚህ ሀገር ታውቂያቸዋለሽ። ስለዚህ ካልተመቹሽ አንድ ቀን እንኳን ጥሩ ፊት ካላሳዩሽ ኢሚዲየት ልመቀየር ነው ያለብሽ። በጣም ሴጣን የሚጠቀምባቸው ናቸው በጣም። ስለዚህ መታየት አለብን። ማህፀናችንን ስንታይ ጡታችንን በዛው መታየት ይኖርብናል ማለት ነው። ሶስት ቀነስ። ኦኬ አያቸዋት ሂሩት፣ ረጅም ነበርኩኝ። አይታቸዋት ከሆነ ሂሩቴ ስፖርት ምናምን ብሎ አንዳንዴ ታሰራለች። እኔ እንኳን አንዳንድ ጊዜ አይሻለሁ ብቻ እንደዚህ ወይ ስራ ለወጣ ስል ምናምን ነው የምትገቢው። ቴላ ሳውባት ፓይሎሪ ኤች ፓይሎሪ አስ አንድ ጊዜ ቆምሰናል ስለ ኤች ፓይሎሪ። ኤች ፓይሎሪ ማለት እንትን ነው የጨጓራ ባክቴሪያ ነው። እና ቢታንያ መንግስቱ የምትለው ቲጂ ቴላስ አባውት ሄሊኮባክቶሪ የምትባል ባክቴሪያ ነው ባይ ዘ ወይ። እና ይሄ የጨጓራ ባክቴሪያ በአብዛኛው ሰው አለው ይሄ ነገር። እና ብዙዎቻችን ሳናቀው ለረጅም ጊዜ ልንታመም እንችላለን ማለት ነው። እንግዲህ እኔ ኢትዮጵያ እያለ ወስጃለሁ አንቲባዮቲክ ለሁለት ሳምንት ለሶስት ሳምንት አንቲባዮቲክ የሚወሰድ አለ። ከዛ በኋላ ተመልሶ አይመጣም። እዚህም ሀገር ይኖራል አይ ቲንክ፣ እኔ እዚህ ሀገር ስላሉ ይኖራል መድኃኒቱ። መቼም ማለት እንደዚህ ብዙ ሶስት ሳምንት የሚወሰድ ላይሆን ይችላል። እዚህ ሀገር ያ አሻሽለው በሁለት በሶስት መድኃኒት ድብን ያደርጓታል ማለት ነው። ግን ተመልሶ የመከሰት ባህሪ አለው። በጣም የገርማችሁ ሄሊኮባክተር ቪታሊያ ይ ተመልሶ የሚከሰት ነገር ነው። አንዳንድ ጊዜ አንድ ጊዜ ወስደሽው አንቲባዮቲክ ሁለተኛ የሚጠፋ ነገር አይደለም። ተመልሶ ደግሞ በሌላ ጊዜ እንደገና ፖዚቲቭ ትሆናላችሁ ሲታይ ማለት ነው። ስለዚህ ኤች ፓይሎሪ እንደዛ ነው፣ የጨጓራ ባክቴሪያ ነው ማለት ነው። እና በአንቲባዮቲክ የሚጠፋ ነው። አንዳንድ ጊዜ በዛው ይጠፋል፣ አንዳንድ ጊዜ ደግሞ ተመልሶ ሊመጣ ይችላል ማለት ነው። እና ሂሩትዬ ሐኪምሽን መቀየር አለብሽ የኔ እናት።
እኔ ስለማውቃቸው ነው እንደዚህ። ሴት ሐኪም ብታገኝ ጥሩ ነው፣ በአብዛኛው ጊዜ ማለት ነው። ከባድ ነው እዚህ ሀገር ሐኪም ማግኘት። የሚገርማችሁ በጣም እንዴት ከባድ መሰላችሁ? በጣም ከባድ ነው። በጣም አሟችሁ እናንተ የሆነ ቦታ እንትን ስትሉ ቀጠሮ ለሁለት ወር ለሶስት ወር ነው የሚሰጣችሁ። ኢመርጀንሲ ከሆነ ሐኪም ቤት ሂዱ ይሏቸዋል እንጂ በጣም ከባድ ነው ሐኪም እንደዚህ። በጣም ጥሩ ሐኪም ለማግኘት በብዛት አልገማኝ ናቸው እነዚህ ጀነራሊስት ናቸው እና ስፔሻላይዝ ያደረገ ሰው በብዛት አታገኙም። ያው ከልምዳቸው ያክሟቸዋል ማለት ነው። ቢታንያ ረክተሻል በመልሴ ወይስ የምትጠይቂ ጥያቄ አለ? ጥያቄ ካለ ጠይቅኝ። ቢታንያ ቴንክዩ ቲጂ ኦኬ ቴንክዩ ዩ ወልካም ዩ ወልካም። እና ስለዚህ ብቃኝ ማለት ነው በጠዋት ወደ ስራ ስለሚሄድ። ጥያቄ ካላችሁ አንድ አራት ደቂቃ ሶስት ደቂቃ ልጠብቃችሁ፣ አንድ ሰዓት ይሙላኝ። ጥያቄ ካላችሁ ጠይቁኝ፣ ከሌላችሁ ድግን በቃ ቻው ልላችሁ ነው ማለት ነው። ሰላም አምሹ። በጣም አመሰግናችኋለሁ። እንደዚህ በጣም ቆይቼ ስመጣ እንኳን ሳትረሱኝ ገብታችሁ በኮሜንት ሀይሚዬ፣ በእውነት መስዬ፣ ሂሩትዬ በጣም ነው አመሰግናችሁ። ቢታንያ ተኑ እናት ሁላችሁንም በቃ እኔ ቲጂዬ የምጸልየው ከዚህ ሀገር እንዳልታመም ነው። ምክንያቱም ቀጠሮ የሚሰጡሽ መሚስ ሲጠፋ ነው። እኛ እባክሽ እግዚአብሔር የእናቶቻችን ጸሎት ነው እንጂ ምን ህመም ጠፍቶ ነው ብለሽ ነው? እዚህ እኮ አይዞሽ፣ አትታመሚ። እኔ እናት ጸልይ፣ እግዚአብሔር ይጠብቀናል። በጣም ከባድ ነው። በጣም ቀላል ይመስላል ሰው እዚህ ሀገር፣ ከባድ ነው። እውነትሽን ነው ሀይሚዬ። ለዛ እኮ ነው አስቀድመን ራሳችን እንከላከል። ምግባችንን በተለይ የኛ የሀበሻ አመጋገብ በጣም ማስተካከል አለብን። በእናታችሁ ይሄ በተለይ በተለይ አውሮፓ ያለን እናቶች ምንበላ አለምዬ፣ እኔ እናት ቴንክ ዩ ምንበላ። ይሄ በብዛት አውሮፓ ታውቃላችሁ፣ ሰው እንጀራ ነው የሚጋግረው። እንጀራ በምንድን የሚጋግረው? በፍርኖ ዱቄት። እንዴት መጥፎ መሰላችሁ? በፍርኖ ዱቄት እንጀራ። ቢያንስ የምትገዙ ዱቄት ኦርጋኒክ እንኳን ቢሆን ቢዮም ይባላል፣ ኦርጋኒክ ቢሆን ጥሩ ነው። የፍርኖ ዱቄት እንጀራ፣ ቂቤ። እኔ የሆነ ሰው ቤት ሂጅ፣ በትልቅ ታኒካ ቂቤ ተነጥሮ እንዴት እንደደነገጥኩ ልነግራችኋችን። በትልቅ 10 ኪሎ ይሆናል። ይህ ለወር የማይበቃን ምስል እንደነገጥኩኝ። ኮሌስትሮል ኮሌስትሮል፣ በቃ ኮሌስትሮል ነው ቀጥታ በቃ የሚሄደው ያ። ስለዚህ አመጋገባችንን ማስተካከል አለብን ማለት ነው። በተቻለ መጠን እነዚህ ፍራፍ እንትን ጥራጥሬዎችን አሁን ለምሳሌ ባቄላ አለ እዚህ ሀገር ኦርጋኒክ፣ ስንድ እንትን አለ ምንድን ነው ሽምብራ አለ። ባቄላውን ዘፍዝፈልክ እንደ ሀገር ቤት እንደ ንፍሮ ነገር አድርጎ መጠቀም ይቻላል፣ ሽምብራ መጠቀም ይቻላል። የአመጋገብ አትክልትና ፍራፍሬ መመገብ አለብን። እኔ እንደዛ ነው የማደርገው በእውነት። እኔ ለማልቀንስ አላውቅም፣ ብዙም እንደዚህ እንደዚህ ነገር አንበላም እንደዚህ አይነት ነገር። እና ራሳችንን መጠበቅ ነጭ ሽንኩርት ካለ አንታም፣ ነጭ ሽንኩርት ካለ አንታም። እና አመጋገባችን ስታይላችን እንቀይር ፕሊዝ። በጣም በጣም ይሄ ዶሮ እያስገቡ ይሄ ዶሮ ምናምን ኦቨን ውስጥ እያስገቡ መብላት በቃ ተገኘ ብለን እንደዚህ እንደዚህ አይነት ነገር መመገብ በጣም ከባድ ነው፣ ጃንክ ነው በጣም። ቲጂ አይ መስት አድሚት አይ ላይክ ብሬድ አይ ዶንት ኖ ሃው ቱ ስቶፕ። ኦኬ ከባድ ነው የምልሽ፣ አሁን ዳቦ አለመብላት ውጭ ሀገር ሆነሽ ከባድ ነው። ምን ትበያለሽ? ግን ስትበይ ዳቦ ምረጪ፣ ጥቁር ዳቦ መብላት። እኔም በላለሁ ግን ጥቁር ዳቦ መብላት። ራት መቀነስ እያለች ነው እናትዬ። እኔ እንኳን እኔ አልጨምርምም አልቀንስምም፣ ለምን እንደሆነ ብዙ አልወፈርኩም ግን እኔ በጣም ነው የምፈራው እንደዚህ እንደዚህ ነገር መብላት። እራት ግን መቀነስ ጥሩ ነው። ሰላጣ መብላት በእራት ሰዓት ጥሩ ነው። እውነት ነው። ጥቁር ዳቦ ቢታንያዬ ቲጂዬ
የጨጓራ ባክቴሪያ ያልሽው በምን ይታወቃል? ኢንዶስኮፒ መታየት ፈልጌ ፈራው ከባድ ነው ብለው ሰዎች አስፈሩኝ። መስዬ የጨጓራ ባክቴሪያ የሚታወቀው በደም ነው፣ በኢንዶስኮፒ አይደለም። ጨጓራሽን የሚያምሽ ከሆነ ውሃ ጠጭ። ውሃ እንዴት መፍትሄ መሰለሽ? በተረፈ እነዚህ ኤች ፓይሎሪ የሚታወቀው በደም ቴስት ነው እና በደም ነው የሚታወቀው፣ ኢንዶስኮፒ አይደለም። ኢንዶስኮፒ ደግሞ የውጭ ሀገር የሚያስፈራ አይመስለኝም። ኢትዮጵያም ተደርጌ አውቃለሁ እኔ እናቴ በሞት እና በህይወት እዚህ እንኳን አይደሉም የሚያስፈራ አይመስለኝም። ምልክቱ ምንድን ነው? እንደ የጨጓራ ህመም ምን ብዙ አይነት ምልክት አለው። ማግሳት፣ ማቃጠል፣ ማስታወክ የተለያየ ምልክቶች አለው። ይለያያል፣ እንደ ሰው ነው። የሚነሳበትን ምግብ ሲበላው ይነሳል የጨጓራ ምልክት። እንደገና ደግሞ የምልክቶቹም የተለያየ ነው። አንዳንድ ሰው እኔም ድሮ ቮሚት ነበር የሚያደርገኝ ኖ ባክቴሪያ ኤች ፓይሎሪ ባክቴሪያ ነው። መስዬ አዎ፣ በካካም ይታወቃል ነው የምትለው። ቢታንያ ዬ ደግሞ እኔ ኢትዮጵያ በደም ነው የማውቀው። ይታወቅ ይችላል ያ ሀይሚዬ፣ እኔ ድንች ስበላ ያቀረኛል፣ ያቃጥለኛል። አንዳንድ አሁን እኔ በርበሬ ሚጥሚጣ ብበላ ያቃጥለኝ። በታሪክ እኔ የሚያቃጥለኝ የሚያስጠላኝ የሚያቅለሸልሸኝ ምንድን ነው? አልጫ ነገር ስበላ በርበሬ ነገር ሚጥሚጣ ነገር በጥጬ በጠጣ አያመኝም። እንዲያውም ለጨጓራ መፍትሄ በርበሬና ሚጥሚጣ ስበላ ነው። አያችሁ፣ እንዲህ የየሰው ይለያያል። ድንች ስትበላ ያቃጥላታል። እና በተረፈ ሌላ ምላችሁ የኔ ውድ ጨዋ የቻናሌ ተከታታዮች፣ በጣም መወዳችሁ ማከብራችሁ፣ አቮይድ ኦይሊ ፉድ፣ ፊዝ ድሪንክ ኤንድ ስፓይሲ ፉድ። አዎ ቢታንያ ባክቴሪያ መሆኑ በምን ይታወቃል? በደም ነው፣ በደም ነው የሚታወቀው። በደም ቴስት፣ ብለድ ቴስት፣ ብለድ ቴስት ወይ ደግሞ በፖፕ በካካም ይታወቃል ነው የምትለው። ስለዚህ እዚህ ጋር ልወጣ ስለሆነ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለሀገራችን ለምድራችን መጸለይ አቁሙ ወገኖቼ። በዛም ሆነ በዚህ የሚሞተው የሰው ልጅ ነው፣ በጣም ያሳዝናል። ስለዚህ እንጸልይ እንጸልይ፣ ሰላም ይምጣ። ምን አሁን ደስ ብሎት እንግዲህ አሁን አስቡት፣ ወንድምና ወንድም እየተጣላ ደስ ብሎት እንትን የሚል የለም መቼም። ስለዚህ እግዚአብሔር ለሁሉም ልቦና ይስጥ። እንጸልይ እንጸልይ እንጸልይ። ፔን ነው ያልኩት። መሲህ ምንድን ነው ያልሽው? ህመሙ ነው የምትይኝ? ቲጂዬ ፔን ነው ያልኩት። ህመሙ የተለያየ እኮ ነው። የጨጓራ ህመም እኮ አንዳንዱ ሳያቅለሸልሸዋል፣ አንዳንዱ ሰው ያቃጥለዋል። እዚህ ልቡ ጋር እንደ ቃር ነገር ያቀጥለዋል። አንዳንዱ ደግሞ እዚህ ጋር ይቆርጠዋል። የተለያየ ምልክት ነው የጨጓራ የባክቴሪያው። ኤች ፓይሎሪ ባክቴሪያ ነው፣ በካካም በደምም ይታወቃል። ያ ቢታንያ በደንብ እየነገረች ነው። ቴንክ ዩ ሶ ማች። ህመሙ የባክቴሪያው ህመሙ ምንም ከሌላው ከጨጓራንም አይለይም። መስዬ ቴንክ ዩ የኔ ቆንጆ፣ በጣም ነው ማመሰግናችሁ፣ ወዳችኋለሁ። ጸሎታችሁን አታቋርጡ። ለምድራችን ጸልዩ ጸልዩ ጸልዩ። በቃ ይሄን ነው የምላችሁ። በቃ መጸለይ ብቻ ነው መፍትሄው፣ መፍትሄው መጸለይ ነው።
ዞረን ዞረን ሀገራችን ምድራችን ማን ነው ኢትዮጵያን ማይናፍቅ ማን ነው ሀገሩን ማይናፍቅ ማን ነው አመት በዓል ሲመጣ ሁሉ ማይረሳው ማን ነው ሁሉ ነገር ማይናፍቀው ማን ነው እስኪ ምን አለ ስለዚህ አገር አልባ እንዳንሆን እንጸልይ በእውነት ከምንም ነገር ወጥተን እንጸልይ በጣም ወዳችኋለሁ ተባረኩልኝ አንዳንዱ አየር ኢሶፋጂያል ጀምሮ አየር ይቀንሽ የሚቀሽ ይመስላል ሌሊት ሁሉ ተሰቅስ አይ ያ ኤግዛክትሊ ቢታሚያይ አው ያ የሚያማ እንትን ምንድን ይባላል ማግሳት ስቅስቅ ማድረግ ያ ትክክለሽ ኢሶፋጂያል ብራንዬ እኔ ቆንጆ ዌልካም በጣም ነው የማመሰግንሽ በጣም ነው ማደንቀሽ በጣም ነው ማደንቀሽ ከጨረስኩ በኋላ መጣሽ በጣም ቴንክ ዩ አመሰግናለሁ ስለመጣሽ ብራንዬ እና መልካም ምሽት እላችኋለሁ ቴንክ ዩ ተባረኩ ጨርሻለሁ እንግዲህ ናፍቀሽኛል እያለችሽ ነው ሂሩትዬ ብርሃን ጠዋት ስራ ስለምገባ ነው እንጂ ብዙ ነገር እያነሳን እዚህ መጫወት እንችል ነበረ Yes, feel like it's a trapped wind, but too hard to get it out. ተከከለሽ ቢታኒያይ እኔ ማመሰግናለሁ በጣም ክብርልኝ ወይ ብራንዬ ቴንክ ዩ ሶ ማች በጣም ወዳቸዋለሁ አንን ጸልይ ለምድራችን ለሀገራችን እንጸልይ ዞሮ መግቢያችን ሀገራችን እሺ በቃ በዚህ በዛም ሳትሆኑ ብቻ ጸልይ እግዚአብሔር እንዲሰማችሁ እንጸልይ ለዞሮ መግቢያችን እኔ ይሄን ነው የምላችሁ ሌላ አላቅም እኔ ይሄን ነው የምለው እኔ ጸልዩ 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 እግዚአብሔር ይሰማል በንጹህ ልብ እንጸልይ በንጹህ ልብ በየትኛውም ጎራ ሳንሆን እንጸልይ አትሳደቡ እየገባችሁ አትፎክሩ ምን አትበሉ ጸልዩ ጸሎትን ለሚሰማ አምላክ እኔ ይሄን ነው የምለው ምክንያቱም እግዚአብሔር እንጂ ኢትዮጵያ የምትባል ነገር በጣም እንደሚወዳት አውቃለሁ በትክክል ስለዚህ እንጸልይ በጣም አመሰግናችኋለሁ ቴንክ ዩ መልካም ምሽት ቻው